أكبر الله أكبر الله أكبر. بسم الله بيه لجمر مكرم تعال نبقى عيشة ممسك النعبر يفل مخلوق ناندين قواسا يكر سوم جن بيهون حيوان مشجر تنشم تلقوم دهام دهام بيهون قبر ومطافنا كجليل بقر سنت علم نبار يهونا اندبح سنت ولي نبار يهونا طيار هلون يساوق باطن وظاهر سنت مادح نبر حضرا يا زمر سنت قبز نبر سياوت يميامر سنت قنجو نبر يهونا اندحر سنت شم نبر بالا بزو اشكر يان هلو ادرقو وتندحال نبر يان هلو أدرقه ومتندحال نبر أجيب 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 أو من بالا لين يا مزنقات يا ينسيه دو بيتون زقتوت يتبتنون زاي سبسبوت مجاو من الدنيا يلا تمثبات بدنيا لا يعقل اندمن يدسا የሞቱ ነጋሪት ጧት ማታ ያገሳ ማታ ደህና ይተውት ጧት ሲሆን ነሬሳ ላኪን የአደም ልጅ ንምቢያ ለየረሳ እንደው መች ቀራል ፈንጥዞ እንደ አንበሳ ተንጋለው ሳይሄዱ ተብለው ሬሳ ተንጋለው ሳይሄዱ ተብለው ሬሳ ሁሉም ናዘርን ይላል ማሰሩ የታውቁ ጎበዙን የሚያስረው ሞት ነው እንጂ ናጥብቆ ጭንቅ ጥብባርጎ ቆርቱሞ ዘግዝቆ እሽት ድግጋርጎ ጋርድፎ ዘልቆ ኩሩን አዋርዶ ሀይባውን አውልቆ ያለብኝ ብሎ መቀመጥ ነው ታጥቆ ቢጧዓት ላሂ ተጠቦ ተጨንቆ አላህን በመፍራት ተጨንቆ ተጠቦ ማልቀስ እኮ አይቀርም ከት ብሎ ስቆ መበተኑ አይቀርም እንዲህ ሀድራ ደምቆ መበተኑ አይቀርም እንዲህ ቤቱ ደምቆ ተሹሞ ተልቆ ነቁባው ላይ ዘልቆ መሰበርን አይቀርም ታፋፉ ላይ ወድቆ የሞት መድኃኒቱ መቀመጥ ነው ታጥቆ
መዘንጋትን አይረባም እንዲህ ሱሪ ለቆ መዘንጋትን አይረባም እንዲህ ሱሪ ለቆ ኡፉ እናንተ ሞት የሚሉ ዋይ ብላኝ ልህ ዓሊም ነው ወልይ ነው መጅተ መቼ ትላለህ ባለብዙ ጭፍራ መቼ ትፈራለህ ታሸናፊው ጌታ ተጀሊሉ ታዘ ከተማውን ባዶ ታደርገዋለህ ወዳጅ ተወዳጁ ተለያየዋለ መኽሉቃቱ ሁላ ሙላውም ፈራ ወይ ወያባዬ ባዬብ ገና ጥላ ሲዞር ድቅቅ ታደርጋለህ ጀግና የተባለን ፈሪ ታደርጋለህ ፈጣን ቀልጣፋውን ዲዳ ታደርጋለህ እልፍኝን አዳራሹን ባዶ ታደርጋለህ ኩሩን ጠጋቡን ታንጋልለዋለሁ አይታፍጥም ኑሮ አንተ ሞት እያለህ የወዳጅን ቀብር ልዘይር ብሄድ የወዳጅን ቀብር ልዘይር ብሄድ ቀብሩ ቆምኩና ሆኜ በስተላህዲ አለቃቀስኩና ንያልኩኝ ጉድጉዲ አሰላም አለይኩም ምን አልኩት እንደነህ ምላሽ ምን አልሰጠኝ ብሎ እንደምነህ ብሎ ምን አልጠየቀኝ ተወይት መጣህ አልኩት መለስኩና ምንድነው ሻንህ አለመመለስህ ነጋ ያስልህ ሰለችህኝ እንዴ ወዳጅ አግኝተህ ሰለችህኝ እንዴ ወዳጅ አግኝተህ በሏለኝ ወንድሜ ስማኝ ልንገርህ በሏለኝ ወንድሜ ስማኝ ልንገርህ አድምጠኝና እንደዚህ ተልብ ሁነህ ጠልቼም አይደለም እኔ ዝም ያልኩህ ቀላልን አይምሰልህ እኔ ሞት ቢሉህ መቼም ታየዋለህ አይቀርም ምን አልፎህ ነገሩ በዝቶብኝ ናካቦኝ መከራ እኔ የተማጎትኩኝ መቶ ሺህ ትልጋራ ቀብር የጨልሞብኝ ማብራትን አላበራ አንድ ሰው አጥቼ ተዛው ሁላ ጭፍራ እንደምን ልመልስ ቁመህ ብትጠራ እስቲየው ይህን ጉዲ ተዋላህን ፍራ እስቲየውን ይህን ጉዲ ተዋላህን ፍራ ምላስ ያፈር ሆኖ የሚናገረው ጥርሴ ምረገፈ ሲስቅ የሚያምረው
አይኔም ፈሰሳለ ያ የሚያበራው ወዲያ ጀመረዛኝ ባንዴ ነበር ነው እንዲህ ሆኖ ቀረ እንደምታየው ወወይ ረስምን አባራኝ ይባዛውጅና ደረን ማዛሪያ የሁላ ተኔ ላይ በረረ ታደምን ረገፋን ነግረም ተሰበረ ነገሩ ጨልሞኝ ብሎኝ ድንግርግር ተላደም ተደዛ ወዳጀም ናረረ የዱንያ ማዕሻ ተጀምሮ ቀረ የዚች ዓለም ኑሮ ተጀምሮ ቀረ እኔው የኔን ነገር እንዲህ ሆኖ ቀረ ሁሁ ሰው እንዴት ይኖራል በዱንያ ተቃልጦ አኺራውን ትቶ ና ዱንያውን መርጦ ሞት እየጠበቀው መንገዱ ደፍቶ ሁሉን የሚወስደው ሀይባውን ገላልጦ ሁሉን የሚወስደው ግርማውን ገላልጦ ወለቃር ጓውጥቶ የሹማቱን መርጦ ወወይ ወወይ ሲቀለጡ ጉን እንዳሲፋሰሱ ዑለማና ውሊያን እያረጋገዙ ክብር እያላቁ ዳ እያሳነሱ ፈንታቸው አንሷቸው የሰው ገንዘብ ሲያፍሱ መሬቱ ጠቧቸው ሰማይ ሲዳብዙ ምን ጊዜ ሳቁና ግዚያለቀዞ ባቡሩ ፈጣነው በቶሎ ደረሱ ወወይ ናዝራኤል የሚሉትን አለብን እንግዳ ይሄን ሁላ መኽሉቅ ተራ የሚነዳ ማደግደግ ነው እንጂ ናይባልም ወዳ የነበረው ሁላ ሙላው ተነዳ የሚሰፍርበት ሰው ያለዛ ቆራጭ በሆነ ባልሆነው ተሁሎ ናይጋጭ ተዘመዱ ማለመቶ ሲያጓድ ነው ተመንጫጫት በቀር የለም የሚያድ ነው ካልካይን አይመልሰው ታላህ የመጣ ነው የነፍስያ ሙሉ ተብሏል እሱ ነው ነስቲ መለስ ብዬ የትቂት ለዓለም ሰውንም ላሰማ ሰውንም ላሰማ ልደነቅን እኔም ሩሕ ስትወጣ የምትሆነው ግርም ተጌታችን በቀር ሌላ ያውቀውም ተጀሰዱ ወጣን አድርጋው ፍራሽ ስራዋን ልታሳይ ተወጣለች አርሽ ጌታችን ይላታል ሂጂ ተመለሺ የደገስኩልሽን ጨለማ ግመሺ የ
የጌታዋ ምላሽ ልኩን ታወቀች። ይሄንን ተብላ ትመለሳለች፣ በሰራችው ስራን እያለቀሰች ይህን ሬሳው ላይ ሆና ትቀመጣለች። አናረዳ ሲጠራ ሲባል ይቀበር ነፍስያ ትላለች የጭንቋ ነገር። ምነው በመለስከኝ በዱንያ ምድር ለይለን ወነሐራን ገዛህ ነበር። ያባጄ መክሉቅ ወየታውቁ የሩህን ጭንቀት ይላቀሳል እንጂ ለዘመዱ ሞት። ወንጀል አያሳንስ ፋርሳ ቢያበዙት ማደግደግ ነው እንጂ ሳለ በሐያት ናይሉት ፋቲሃ ናይሉት ሰለዋት። አገር በመልቀቁ የሚያለቅሱበት ታንገት በላይ እንጂ አይመስልም ታንጀት። ቀብርን አስገብቶ እስቲ ዘጉበት። ጀባየብ ናረዳ ሲጠራ ሲባ ሲሰበሰብ ቆሳ ወደ እሱ ሲመጡን እያረጉ ፋርሳ በወሰካ ሁኖ ነሬሳው ሲነሳ ነፍስያ ትላለች ወዴት ልድረሳ። የቅርቡ ሲላቀስ የሩቁ ሲጠራ ነፍስያ ትላለች አያሳር መከራ። ተከትቦ የታያት የሰራችው ሥራ እንደዚያ አልፏልና በዓለም ዘራ። ቁርአኑም ሐዲሱም ተውሒዱም ቢቀራ መጓደ ነው እንጂ መቅረትን አልተወራ መቅረትን አልተወራ።